ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት ሁለት ቀን ቤተኛው ነው። ቤተኛ በዘዴ ቀደም ድንግልና የማጣት ለእኔ በጣም ከባድ ውርደት፣ በቃ ህመም አለ፣ በጣም የተነካሁት ነገር አለ፣ በመኝ ውስጤ ስሜት የተጎዳ እድሎች የተበላሹ። የሰናይት አብርሃም ህልም የሁል ጊዜ ምኞቷ ይህ አልነበረም። መሆን በቃ የሆነ ይታየኛል፣ ትልቅ ነጋዴ መሆን የሆነ ይደግፈኛል፣ በሞራል ማለት ነው። እኔ የሆነ ተስፋ ውስጥ ይፈጥርብኛል። ጤና ይስጥልኝ አድማጮች፣ ከእለቱ የቤተኛ መሰናዶች ጋር መሰንበት ኃይሉ ነኝ። ለመሆኑ ቤተሰብንና ቄን ጥሎ ለመሸሽ የሚያበቃው ትልቅ የሚባለው ምክንያት የቱ ይሆን? ቤት ሄጄ አላቅም። ከመጣሁ ኢንተርቪው ከመጣሁ በኋላ ሄጄ አላቅም። ይቆጡኛል። እንደገባሁ ገና መታይ በጥፊ እኔ ሞቅ ብሎኛል። እኔ ደግሞ ተፋረስኩት። ገና ስምንተኛ ክፍል ያለው ነበር። የታጨው እጮኛ ነበረኝ። እጮኛውን እኔ አልፈለግኩትም። በቃ እነሱ አባቴና የልጁ አባት ነበረ የጨረሱት። በራሳቸው ውሳኔ ከቤተሰቦቻቸውና ካሳዳጊዎቻቸው ስር የጠፉ እንግዶቼ ያጫወቱኛል። ሰዓቱን ጠብቆ ይቀርባል። እንደተለመደው ቅድሚያውን ለሰናይት አብርሃም እንስጥ። ሰናይት ከድህነት ያወጣኛል፣ አብሬው ብነግድ የወደፊት ህይወቴን ያስተካክልልኛል ስትል ያመነችው አሰሪዋ አስገድዶ የመድፈር ጥቃት አድርሶባታል። ታዲያ ከዛች ቅጽበት ወዲህ ነው ሁሉም ነገር ጭልምልም ያለባት። ሰናይት ዛሬም ቤተኛችን ሆና ከህይወት ተሞክሯ የምታካፍለን አላት። አብረን አድምጣት። በቃ ተነስቼ ወጥቼ ከቤቴ መሄድ አለብኝ ወደ ማላውቀው ሀገር። ይህን ሳስብ በጣም ፍርሃት፣ የወንድሞቼን ፎቶ፣ የእናቴን ፎቶ ምናምን ሰብስቤ ከሳምንት በፊት አዘጋጃለሁ። ልብስ አጠብኩኝ፣ እናቴ እንዳትጎዳ፣ የልጆቹ ልብስ ማለት ነው። የወንድሞቼን በጣም በስስት አያቸዋለሁ። ስወጣ ስገባ አለቅሳለሁ። እነሱን ማየት በቃ እንደማልመለስ ነው ማስበው። በጣም እባባለሁ። ትንሹ ወንድሜ በጣም የመጨረሻው ወደዋለሁ። ትምህርቴን ያቋረጥኩት ለሱ ብዬ ነው እና በቃ እንዴት እንደመሆን ራሱ ግራ ገባኝ። ግን ወስኛለሁ፣ ምክንያቱም እዚህ ብቆይ ያለብኝን ችግር ነው የማስበው። እርጉዝ መሆኔ ቢታወቅ እናቴ የምትናገረው ንግግር፣ በመንደር ውስጥ መውጣት መግባት ሲያቅተኝ፣ የዲቃላ ልጅ መውለዴ፣ ያልታመነበት ልጅ መውለዴ፣ እንደገና ተደፍራ ነው መባሉ ለእኔ ከባድ ነው። ግን የሚያሳስበኝ ወንድሞቼን መለየት ነው። በጣም ወዳቸዋለሁ። ቀን ስሰራ ዋልኩኝ፣ ስሚያስፈጨው አቦካው ምናልኩኝ፣ ማታ እሷ መታ እንድትጋግር ማለት ነው፣ ስራው እንዳይቋረጥ አዘጋጃቸው። ለወንድሞቼ የሚጓበሏቸው አጠጠብኳቸው እና ሻንጣዬን በማዳበሪያ ውስጥ ከትቼ እህል ሁልጊዜ ተሸክሜ ስለመወጣ እንደ እህል ይዤ ወጣሁት። ተሳፍሬ ሄድኩኝ። 11 ሰዓት አካባቢ ነው ምሳሌ የደረስኩት። ምሳሌ ደግሞ ደላሎች እንዳሉ አውቃለሁ። ማቀው ደግሞ ስንዴ እዛ ነበር መጠቀመው ቦታ፣ ከዛ ገዝቼ ነው እዚህ መጣው። እዚህ ደላሎች ሰው ቤት ሲያስቀጥሩ ምናምን ምናምን አያለሁ። የአሰሪና ሰራተኛ እናገናኛለን የሚለው በር ላይ ብዙ የሚኮለኮሉ ሴቶች አሉ። ከእነሱ መካከል አንዷ ልሆን ነው እየሄድኩ ያለሁት። እነዛ ውስጥ ስገባ የሚያቀኝ ሰው ቢያገኘኝ፣ የምወርድበትን ቦታ ስትደርስስ ብዙ ጭንቀት በውስጥ ብዙ ነገር አስባለሁ። የት ነው የምገባው? ምንድን ነው የማደርገው? ምንድን ነው የምሰራው? ማን ነው የሚቀበለኝ? ተያዥ ቢጠየቅስ? ይሄ ለእኔ ጥያቄዎቼ ናቸው። ሄድኩ ደላላው ጋር። ከዛ ምልስ የመጣች ሲለኝ እንደዚህ ስራ ፈልጌ ነው አልኩት። አሁን መሸ እኮ አሁን አሰሪዎች የሚመጡበት ሰዓት አይደለም የመጣሽው፣ ሰዓት አሳልፈሻል አለኝ። የት ከየት ሀገር ነው የመጣሽ? አዲስ አበባ ልጅ ነኝ አልኩት። ለምን መጣሽ አለኝ። ነገርኩት። አሁን እዚህ ማደሪያ ከፍልሽ ማደር ትችያለሽ አለኝ። ብዙ ብር የለኝም አልኩት። በቃ አንድ ብር ቤት አለ አለኝ። ራስሽን ምናምን እዛው ቆሎም ይሸጣል ጥብኛ ምናምን አለ፣ እዛ መብራት ትችያለሽ። ያው እዚህ ልብስሽ ይቀመጥልሻል አለኝ። እንዴ እዛ እንዴት አደራለሁ ምናምን ስለው ጊዜ ለዛሬ ግድ ነው እዛ ማደር አለብሽ፣ ነገ ስራ ካጣሽ እኔ ሌላ ማደሪያ እፈልግልሻለሁ አለኝ። መሸ። ማደሪያውን አሳየኝ አልኩት። ወሰደኝ። እስር ቤት ነው። ከላይ ቆጥ አለው። ቆጡ 2 ብር ነው። መሬቱ ደግሞ ምንም ነገር የሌለው 1 ብር ነው። አሁን እይቱ ይሻልሽ ወይ በእናትሽ፣ አንቺ እዚህ ልታድን ምናምን አለች ሴትዮዋ። እንደው ዘመድ ታለ ፈልጌ ወይ አንተ ሰው ፈልግላት እባክህ እንዲዚህ በሌት እንድታደረች ምናምን ስትለው ቀብር የለኝም ስላለች ስለዚህ ለዛሬ ትደር ነገ ፈልግላት አለሁ አላት። ቆጡ ላይ ትደር ተባለና 2 ብር ከፈልኩኝ። ቆጡ ላይ ኬሻ አለ፣ ይሄ የሳር ኬሻ ልብስ የለውም። እዛ ላይ
መጀመሪያ የደረሰው ጥግል ይዝ ይችላል። አጥሎ የደረሰው መሃል ይዝ ይችላል። በመካከለ ላይ ከመጣ መሃል ገብቶ አጣብቂኝ ውስጥ ይገባ ይችላል። እዛ ላይ እንግዲህ ምን ያህል ሰው እንደሚችል አላቅም። ግን ብዙ ሰዎች እንዳሉ አይቻለሁ። የተኙ ሰው መንኮራፉ ሁሉ አይቻለሁ። ወንዶችም ሴቶችም ያድራሉ። ቀማሉ ቁልጫው ገና ስወጣበት ሲጀመረኝ አሁን ወራው ልውረድ አልኳት። የት ሄጃሽ መሽቷል አልኳለችኝ። በቃ ቢቻል ዛት በሯ ጋር ቁጭ ብዬ ልደር አልኳት። አረ ይደፍሩሻል፣ የሚሳሳልሽ የለም፣ ያዝንልሽ፣ እዚህ ቤት ውስጥ ይሻልሻል። ቢያንስኛ ብስትጩ ይኛ እንደርስልሻል። እዚህስ ቢሆን አሁን እንደዚህ ወንዱም ሴቱም የማይለይበት ቦታ ላይ እንዴት ነው የምተኛው? እንደ ድፍሬ ብትቻለው ነገር ሌላ ደፋር ያለ ማለት ነው። ከዛ በኋላ እኛም እነሱ የሚተኙበት ከኛ ጋር እንደ ቤት ልጅ ነች። እንደው ምን ከፍቶሽ ነው የወጣሽው? እንደው ምን ሆነሽ ነው? እንጀራና ታማራሽ ነው? እንጀራ አባት ነው? ምናምናችን ተጠገችና ሽምብራ በጭ እና ቡና በጨው ሰጠችኝ፣ በነጻ ማለት ነው። ያ ይሸጣል እራራችልኝ። ከዛ እነሱ ፍራሽ አንጥፎ ነው የሚተኙት። እዛ ከእነሱ ጫፍ እንደተኛ ፈቀደችልኝ ተኛው። ግን ቁንጭና ተዋኑ ሲያቃጥለኝ ያደርኩት ሀዘን። ለምን ወጣው? ለምን መጣው? ለምን ይህን ወሰንኩ? መጀመሪያ ሳላጣራ ስለ ራሴ አይደለም ህይወቴ እየተበላሸ ያለው፣ ቤተሰቤን ለመርዳት ብዬ ነው። ትምህርቴን ተኩት ቤተሰብ ለመርዳት ነው። ጉሊት የሄድኩት ቤተሰብ ለመርዳት ነው። ወደዚህ ምድር የመጣው ፈልጌ አይደለም። እኔ በጣም ነው ወዳጅ። ሁል ጊዜ ሳስበው አንተን ማሰብ ራሱ ለራሴ ያልኖርኩ ሴት ይመስለኛል። ራሴ ሳስበው ወንድሞቼን ያልወለድኳቸው እናቴ ነች። እነሱን ለማሳደግ ትምህርቴን ትቻለሁ፣ ጉሊት ወርቻለሁ። እንደ ጓደኞቼ እኩል ለመሆን እቅዱ ቢኖረኝ እነሱ ማሳደግ እንፈልጋለሁ፣ የሆነ የተሻለ ነገር እንዲኖሩ። እናቴ በኑሮ ውጣ ውረድ ስትጨነቅ ለህይወት የመበላሸት ምክንያቱ ብዬ ማስበው የቤተሰብ ጉስቁልና ነው። ተጠያቂ ማድረገው አንዳንድ ጊዜ እናቴ። ለምን እንደ ኩዮቼ ትምህርት ለመማር እንኳን አይደለም የሚሄደው ነው። እዛ ጋር ሆኜ የማስብ ያየሁት ነገር ቁልጫ እየበላኝ ቤት ያልጋ ላይ ነው የምተኛው። ይነስም ይብዛ ከቤት ወጥቼ እኔ አንድ ብር በሰው መሬት እንደሚያድርና ቁጥ ላይ እንደሚያድር አላውቅም። ሽምብራ በቡና ጨዋለው ቡና ተጠጥቶ ገንዘብ እንደሚከፈል አላውቅም። ይሄ በእኔ ከባድ ነገር ነው። አደርኳት ያችን ሌሊት። ጠዋት ላይ ተነስቼ ደላላውን የትም አሳድሬ ነው ያልኩት። በጣም አለቀስኩኝ። በጣም ነው ያለቀስኩት። ሄጄ ፊቱ ለምን ሳትዘጋጅ ወጣሽ? ለምን ራስሽን አዘጋጅተሽ የበደሉሽ ሰዎች ካሉ ወይ ላስታርቅሽ ውስጄ፣ ምክንያቱም አሁን ጥሩ ህይወት አትኖሪም ከዚህ በኋላ ምናምን ብሎ በጣም በወንድምነት መከረኝ። እዛ ደላላው ቤት ሁላችን ቁጭ ብለናል። ተመላለሽ የሚገባ ይላል። እዛ ተመላለሽ ትነሳለች። ቡና ቤት ክፍለ ሀገር፣ ቡና ቤት ክፍለ ሀገር ሄዱ። እቃ ጣቢ፣ የተለያየ ነገር ይጠራል። ሁሉም በሚፈልገው ፊልድ ነው እየተጠራ የሚነሳው። አማራጭ ካጣ እኔ እገባለሁ ምናምን ብሎ ይጮሃሉ። ምንም እቅድ የለኝም። ወጥ ቤት ልስራ፣ ቡና ቤት ልስራ፣ ብቻ የሆነ ነገር አስቤ ከዛ ኬክ ቤት ምናምን ብሎ ሲል ከዛ አሁን በዛ ልቤ ያሰበና እኔ ደግሞ ኬክ ቤት ተመላላሽ ነው፣ የት ላርፍ ነው? ስለዚህ ጠቅሎ የሚገባበት ቤት እንፈልገው። ድራፍት ቤት ቃጣቢነት ተባለ። አንደኛው ነው ስለው አዎ አለኝ። እኔ ያለኝ ትልቅ ሴትዮ ነች፣ እዛው አካባቢ ነው። ከዛ አቶ ቢስ ተራፍ ለፊት ነው። ትልቅ ሴትዮ ነች እና ገና እንደገባ ልብስሽን ሳጋርግ ያለችኝ አንቺ ነው ወይ ተሻንቺ ለቀሽ ነው እንደወጣሽው እንዳለ በፌስታም ይዞ መጡት አንቺ በሻንጣ ይዘሽ ወጣሽ ምናምን እያለችኝ አስገባችኝ። በግቢ ያለችኝ እዛ አስቀምጭ ነው ክፍልሽ አለችኝ። የሆነ ኩሽና ነገር ውስጥ ነው። የሴቶች ማረፊያ ነች። ሴተኛ አዳሪዎች ማለት ቡና ቤት ውስጥ የሚሰሩ ሴቶች ቢዝነስ ካጡ እዛ ይተኛሉ። እና እኔም እዛው ላይ እነሱም እዛው ናቸው። ስራ የነገረችኝ ብርጭቆ ታጥቢያለሽ አለችኝ፣ ቤት ታጸጃለሽ አለችኝ። አንዳንድ ጊዜ ስፈልግ ምግብ ትሰሪልኛለሽ፣ ምግቤን ብዙ ጊዜ ራሴ የምሰራው አለች። እኔ ራስሽም ምግብ ትሰሪያለሽ አለችኝ። እኔ ማድርበት ክፍል ውስጥ ሴቶች አሉ ያድሩ፣ ሴተኛ አዳሪዎች ናቸው። የእነሱ ቋንቋ ለእኔ ባዕድ ነው። ከዛ ከሶስተኛው ቀን በኋላ ሴትዮዋ ብርጭቆ እያጠፉ ውጭ ግቢ ትለኛለች።
ልክስ 11 ሰዓት ነው ሲሆን ልብስሽን ቀይሪና ጠቢ ብርጭቆን ትለኛለች። ቀን የለበስኩትን ልብስሽ እንዳላጠ ማለት ነው። ፍርሃት ያዘኝ። ሰናይት ዮሴፍ ጥቃት ከተፈጸመባት ለት አንስቶ እንዳረገዘች ጽንስ እንደቋጠረች ነው የምታምነው። እርሷ እንደነገረችን እርግጥ ማርገዟን አውቃ ከሆነ የመንደሩ መጠቋቋሚያና መሳለቂያ ከመሆን እልም ብሎ መጥፋት፣ አድራሻን ሲያሳውቁ እብስ ብሎ መሄድን መርጣለች። ሳምንት ሰናይትን እናገኛትና ቀጣይ ታሪኮቿን ታጫውተናለች። ለዛሬው ግን ከልብ እናመሰግናታለን። ይህ ቤተኛ ነው። ቤተኛ ዞተር አርብ ከቀኑ 8 ሰዓት ከ30፣ የአርቡ የስርጭት ሰዓት ለማይመቻቹ ደግሞ ዞተር ሰኞ ከምሽቱ 2 ሰዓት ከ10 ጀምሮ በሸገር ኤፍኤም 102.1 በኩል ወደ እናንተ ይደርሳል። ያድምጠው ይሸለሙ የጥያቄና መልስ ውድድር ምዝገባ አሁንም አልተጠናቀቀም። በውድድሩ ተሳታፊ መሆን እንፈልጋለን የምትሉ አድማጮች ከሁለት እስከ 3 አባላት ያሉበት ቡድን በመመስረት ስማችሁንና አድራሻችሁን በ952 ነጻ የስልክ መስመር እንዲሁም በ0910338957 የሞባይል መስመር በመጠቀም ልታስመዘግቡ ትችላላችሁ። ከቀሪ መሰናዶቻችን ጋር አብራችሁን ቆዩ። ሁሌም ከቤት ከመውጣቴ በፊት ቦርሳዬን ቼክ አደርጋለሁ። ሊፕስቲክ፣ ሎሽን፣ ዋሌት፣ ሞባይል፣ ኮንዶም እኔም አስባለሁ። የበለጠ መረጃ ቢፈልጉ 952 ወገን ኤድ ስቶክ ላይን ይደውሉ። ባለታሪካችን ሰናይት ከቤት ለመጥፋቷ በቂ ምክንያት አለኝ ብላ ታምናለች። ሰናይት ከቤት ስትወጣ የሚገጥመኝን ፈተና ሁሉ ለመጋፈጥ ተዘጋጅቻለሁ ብላ ብታስብም እውነታው ግን ከዚህ የተለየ ሆኖባት ግር ሲላት ተመልክተናል። ቁርጫ እየበላኝ ቤት ያልጋ ላይ ነው የምተኛው። ይነስም ይብዛ እኔ አንድ ብር በሰው መሬት እንደሚያድርና ቁጥ ላይ እንደሚያድር አላቀ ሽምብራ በቡና ጨዋለው ቡና ተጠጥቶ ገንዘብ እንደሚከፈል አላቀም። ይሄ ማለት ከባድ ነገር ነው። በርግጥ ከቤት የሚጠፉ ልጆች ምክንያታቸው የትኛውም ያህል ከባድ ቢሆን ከቤት ከጠፉ በኋላ ሊገጥማቸው ስለሚችለው ህይወት ምን ያህል ይዘጋጁበትና ያስቡበት ይሆን? እስኪ ቀጣዩን መሰናዶ አብረን እናድምጥ። ፒያሳ አካባቢ የሚገኝ አንድ ትልቅ ግቢ። እዚህ ግቢ ውስጥ በእንጨት በተሰሩ አግዳሚ ወንበሮች ላይ በርካታ ሰዎች ተቀምጠዋል። ስራ ፈላጊዎች ናቸው። አዲስ ስራ የሚፈልጉ፣ ስራ ለመቀየር የመጡ፣ ክፍለ ሀገር ሄዶ መስራት የሚሹ፣ ሌሎችም። በሃያዎቹ የእድሜ ክልል የሚገኙት ሪምና ብርቱካንም ከተሰብሳቢዎቹ መካከል ይገኛሉ። የኔ መስተንግዶ ተማላላሽ በላገኝ እሱና በመግባት እንፈልጋለን። ራሴ መቻል ስላለብኝ ከነስ መጠበቅ ስለማልፈልግ። ሪም ወደዚህ ስራና ሰራተኛ አገናኝ ድርጅት ስትመጣ የመጀመሪያዋ ነው። ታሪኳ እንዲህ ነው። ለስራ ወደ ጅዳ ትሄዳለች። ብዙም አልቆየችም፣ ከሁለት አመት በኋላ ተይዛ ወደ አገሯ ትመለሳለች። ከዚያን ጊዜ ወዲህ የቤተሰቦቿ መኖሪያ ወደ ሆነው የመቀሌ ከተማ መመለስ አልፈለገችም። ቤት ሄጄ አላቅም፣ ከመጣሁኝ ተይዤ ከመጣሁ በኋላ ሄጄ አላቅም። ይቆጡኛል። ከጓደኞቼ ጋር ነበር የምኖረው። ይቆጡኛል ብዬ ፈርቻለሁ። የት እንዳለው አያውቁም። ደውላሉኝ ግን የት እንዳለው አልነግራቸውም። ለምንድን ነው የት እንዳለሽ ማትነግሪያቸው? መሄድ ስለማልፈልግ እነሱ ጋር። ምን ይፈጠራል ብትሄጂ? ምንም አይፈጠርም፣ ግን በቃ ራሴ መቻል ስላለብኝ ከእነሱ መጠበቅ ስለማልፈልግ። ከቤተሰቦቿ ጠፍታባቸዋለች ለአራት አመታት ያህል። በእነዚህ ጊዜያት ውስጥ ስራ መስራት አላስፈለጋትም ነበር። አዲስ አበባ ከገባች በኋላ ከፍቅረኛዋ ጋር ትኖር ነበርና ነው። ሰሞኑን ተለያይተዋል። ከቤተሰብ ላይ ማንም የለም። ይከብዳል ከቤተሰቦች ጋር መለየት። በቃ ተሎሎ ነው ሆድ የሚውስ። እንደ ልባህ አትሆንም። በጣም ነው የሚናፍቁኝ። አባቴ የራሱ ከአንዴም ሶስት መጥተዋል አዲስ አበባ ከመቀሌ። እኔን ፈልጎ እኔ ግን አልፈለኩም መሄድ። በቃ እስካሁን ስላልሄድኩኝ
ተናዶብኛል ቤተሰቦቼ በተለይ አባቴ። ብርቱካን ጠፍታ የመጣችው ከማይጨው ነው። ገና ስምንተኛ ክፍል ያለው ነበር። የታጨውት ጭኛ ነበር። እጭኛውን እኔ አልፈለኩትም። በቃ እነሱ አባቴና የልጁ አባት ነበር የጨረሱት። እና ትምህርት እስከምጨርሺ በቃ ለኔ እስቲ ሽበኝ። ከዛ ትምህርት 10ኛ እስከምጨርሺ ማለት ነው። ከጨረሽ በኋላ ትምህርት ምናምን ሲባል እነሱም ከተማ ምናምን ስታበጂ መውጣት ምናምን ስታበጂ አንፈልገም ሊሉ ይችላሉ። እና በቃ 10ኛ እስከ ማትሪክስ ከምትወስጂ ሽበኝ ምናምን አለኝ አባቴ። ነጥብ ካላመጣሽ ግዴታ በቃ ታገቢያለሽ ምናምን ብሎኛል። እኔ 10ኛ እስከምጨርሽ እሺ ብያለሁ። አምኜ በሳይሆን በቃ ምን ማድረግ ስለማልችል እሺ አልኩት። ከዛ 10ኛ ክፍል ማትሪክ ወሰድኩኝ። ነጥብ አልመጣልኝም። በቃ ነጥብ ሳይመጣልኝ ሲቀር 2000 ላይ ማለት ነው። ምን ማድረግ አልቻልኩም። ዝም ብዬ ካፓቴ ጠፍቼ መቀሌ ሄድኩኝ። እሱ ጋር ከሆንኩኝ ግዴታ ማግባት አለብኝ። ምክንያቱም ለኔ 8ኛ ክፍል ያለው ጀምሮ 10ኛ እስከምጨርስ በቃ አመት በዓል ሲሆን 2-3 ቀሚስ ቅያሪ ጫማ ብዙ ነገር ነው የሚያመጡልኝ። አመት በዓል በደረሰ ቁጥር ሁሌ ማለት ነው። እና የሀገራችን በዓል ደግሞ ለየት ይላል። ሲያጩ ያና ብዙ ነገር ብዙ ወጪ ያወጣሉ። ተለቀ ወርቅ ምናምን ይባላል። ዙሪያ ጤፍ ምናምን ብዙ ነገር ነው የሚያወጡትና እንቢ ካልኩኝ አባቴ ነው የሚመልሰው። በቃ ሄጄ እንቢ ካልኩት አባቴ ከየት አመጣለሁ ምናምን ነገር ነው እንጂ የሚለኝ ሌላ አይረዳኝም። የብርቱካን ሽሽት በዚህ አላቆምም። አሁንም ካክስቷ ጋር መግባባት ስላልቻለች ድንገት ጠፍታ ወደ አዲስ አበባ ተመጣለች። አዲስ አበባን ከዚህ ቀደም አታውቃትም። ከመቀሌ ቀጥታ መጣው አውቶቡስ ተራ ወርጂ ታክሲ ጂ ዝም ብዬ አላቅም ላንቻ ይድኩኝ። ላንቻ ጂ ሆቴል አለ። እዛ ገብቼ ሻይ አዝዤ ሰራተኛ ትፈልጋላችሁ ምናምን ብዬ ጠየቅኳቸውና የምን ሰራተኛ ሲሉኝ የሻይ ማሽን ወይም ብርጭቆ ማጠብ ምናምን አልኳቸው። እሱ ለጊዜው ሙሉ ነው ያለው። ሻይ የሚያፈላው ልጅ ከሁለት ሳምንት በኋላ ሊሄድ ስለሚችል እስከዛ መስተንግዶ ብትሰሪስ ምናምን አሉ። እሺ መስተንግዶ ገባሁኝ። ሻንጣዬም እኔ እዛው አስቀመጥኩኝ። በቃ መጥፋት ጥሩ አይደለም፣ ወርጄ አይደለም ቢሆንም እኔ እያወቅኩኝ ነው። ከቤት ወጥቼ ጥሩ እንደማይገጥመኝ አውቃለሁ፣ ግን ደግሞ በቃ አያስችልም። አሰሪና ሰራተኛን በማገናኘት ስራ ላይ ለተሰማሩት ተመስገንና ቴነሽ እንዲህ አይነት ገጠመኝ መስማት አዲስ አይደለም። አንድ ጊዜ ያጋጠመኝ ነገር አራት የሚሆኑ አራት ልጆች ናቸው ከአለልቱ ከሚባል ቦታ ላይ መጣው ስራ ፈልግልኛል። ምን መስራት እንደሚገባቸው ራሱ አያውቁትም። ልጆቹ የመጡበት ምክንያት አንዷ እናት የላትም እና ቤት ውስጥ የነ እንጀራ እናት ስራ በጣም ይበዛባታል። ኢቨን ምግብ ሁሉ በደንብ እንደማይሰጣት በቃ በጣም እንደተበደለች ነው የነገረችኝ። ከዛ አንደኛዋ ደግሞ ማን ነው እናት አላት አባት የላት የእንጀራ አባት ነው። ብዙ ጊዜ ገጠር ነክ ነገር ስለሆነ የከብት ስራ ምናምን በሙሉ ሁሉ ነገር በሷ ላይ ጫነዋል። አንደኛዋ እናትና አባት አላት፣ ግን ያው እንደፈልገች አትሆንም። እንድትዳር ነው የሚፈልጉት የሷ ቤተሰቦች ደግሞ። አንዷም እንደዚሁ የዛው አይነት ተመሳሳይ ለማግባት የግድ እንዳለባት ነው የነገረችኝ። ሁለቱ በማግባት ሁለቱ ደግሞ ያው በእንጀራ አባትና በእንጀራ እናት የሚሰቃዩ ልጆች ነበሩ እና ከዛ ለመዳን ብለው ነው ወደማያውቁት ሀገር የመጡት። ልጆቹ በአጠቃላይ መንገዱንም ከተማውንም ምንንም አያውቁትም። ማለት በጣም ግራ የገባቸው ናቸው። ሰውን ሲያዩ ፍዝዝ ብለው ነው የሚያዩት። የከተማ ሰው ሲያዩ፣ መኪና ሲያዩ ራሱ በጣም ፍዝዝ ብለው ነው የሚያዩት። ብዙ ጊዜ ማለት ብዙ ጊዜም ባይሆንም አልፎ አልፎ ያጋጥማል። ኢቭን እዚሁ ሀገር እያሉ አዲስ አበባ ውስጥም እያሉ እኮ ቤተሰብ አክስት አጎት ያመጧቸዋል፣ እናስተምራለን ይሉና ያመጧቸዋል። ልክ ካመጧቸው በኋላ ምን ይደረጋል? ከትንሽ ጊዜ በኋላ ይጣላሉ። ተጣልተው የመውጣት እድሉ ይኖራል። ከቤት ተጣልተው ይወጣሉ። ከዛ በኋላ ወዴት ነው የሚሄዱት? ወደ ደላላ ቤት ይሄዳሉ። ደላላ ቤት ደግሞ ስራ ለመቀጠር ይፈልጋሉ። አንድ ጊዜ ምን ገጥሞኛል መሰለ፣ አንድ ልጅ አክስቴ ወደ ሳሪስ አቦ አካባቢ ነችና ማደሪያ የለኝም ብላ ከዚሁ ከሚሰሩት ልጆች ተከራይተው ከሚኖሩ ልጆች ሁሉ ያሳደርናት ልጅ አለች። እና እንደዚህ አይነትም አለ፣ ሳንቲም በእጃቸው የሚበሉት የሌለ የሚያድሩበት የሌለ
እና ያ ነገር ነው እንጂ ብዙ ነገር ያጋጠማል በዚህ ስራ ላይ። የቀበጡም ይወጡም አሉ። አለች አንድ ልጅ በጣም ጥሩ ቤተሰብ ልጅ ነች፣ ተማሪ ነች። ከትምርቷ ላይ ነው በቃ ከትምርቷ ላይ በጓደኝነት አማካኝነት እንደ ላይፍ በቃ አለ አይደል እንጂ ሽሻ ቤትናም ነገር ተነፋለች። በቃ በጣም በመጨረሻ ቀውጢ ልጅ ነች እና በዛ አማካኝነት ትወጣለች ታድራለች ፓርቲ ነው የምትታረው። ተመልሳ ከሶስት ቀን በኋላ ቤተሰብ ጋር ለመግባት ፈራች። ምንም አማራጭ የላትም። ሶስት ቀን የታደርኩ ይልመለስ ስለዚህ ምን ይሻልሻል? አይ በቃ ቡኔቱ ገብ ይሻልኛል እዚህ መጣብና ቡኔቱ ገብ ይሻልኛል። አረ ባክሽ ቤተሰብ ጋር ብትገብ ይሻልሻል ምን ብዬ ልግባል? እሷም አሁን ቡኔ ቤት ነው ያለችው። እየመጣች ከፍ ትሆናለች ቤት ተከራይታ ምናምን ነገር ነው ያለችው። ብዙ ጊዜ አሁን አንድ ልጅ አለች ከካሳንጅስ አካባቢ የመጣች በእንጀራ አባቷ ያው ጥያቄ ይመጣባታል። ያን ነገር ደግሞ እሷ አልፈልገውም ነው እንግዲህ ያው አንድ ካንደ በተወጣው ነው ያልፈልገውም። እንዴት እናቴን አግብተሃል? ሁለተኛ ነገር ደግሞ እኔ እኮ ያው እንደ ልጅህ ነኝ ያው ግንኙነት እናርገው አይነት ነገር። በዛ ምክንያት ከኔ ዩኒፎርማን የመጣችው በጣም እያለቀሰች በቃ እኔ እናቴን ወደታለሁ እናቴና ደግሞ እሱ እንዲጣሉ አልፈልግም ሁለቱ ከሚለያዩ እንደዚህ ባልሽ እንደዚህ ብሎ ጠየቀኝ ብላት እርግጠኛ ነኝ ትጣለዋለች። እነሱ ደግሞ ከሚጣሉ እኔ በመሃላቸው ቦታ ይሻላል ብላ ነው የመጣችው። ማለት ቢያንስ ቀን ተማሪ ስለሆነች ከ10 ሰዓት በኋላ ስራ ገብታ እንድታደር ጧት ትምህርት ቤት እንድገባ እስከ 10 ሰዓት ባለው ሰዓት ውስጥ ትምህርቷን እንድትማር ከ10 ሰዓት በኋላ ገብታ ያስተናጋጅ ነው ነገር እንድትሰራ ፈልጋን የመጣችው። አንቺ ወደ ትብች ብትመለሽ ይሻላል እኔ ስራ አላስገባሽም አልኳት። ዳኒና ሜሪ አይያችሁና ፍቅሩ አስታውሱን ባል አዎ ያፋቅራችሁ በማላችሁ ንፋስ አይግባ ይረግጣችሁ ለምን መልሳችሁ ይዘማራ ኑሯችሁ ዋሽንግተን ያርግላችሁ ብለናል። ዳንኤልና መልካሙ የመጡት ከጎንደር አካባቢ ነው። ከቤት የመጥፋታቸው ምክንያት ደግሞ የመጠጥ ሱስ እንደሆነ አልደበቁኝም። እኔ ብዙ ሙያ ነበርኝ ጋራጅ ማም ሰራ ነበር። ሌሎች ቤተሰቦች ካያት ይገር ነው ያሉ እና ሌሎች ቤተሰቦች ውጭ ነው ያሉ አሜሪካ ማለት ነው። እኔ መጣሁበት ምክንያት በቃ ሱስ ለመርኩ ማይሆን ቦታው ነው ምሙል ማለት ጫት ሲጋራ ማለት መጠጥ ማለት ለመርኩ እንደዛ ላረግም የነበረበት። ከዛ በቃ ማለት ከአያቴ ጋር ነው የምኖረው እና እየጠጣሁ ምናምን አያት ነርብሻታሉ ማለት አምሽቼ ይገባለሁ ግቢ ስለማይከፍቱኝ በግቢው ዘልዬ ይገባው በር እንትን ስል ይርብሻሉ። በቃ እኔ ቡጭ ምናምን አራለሁ እና በቃ ህይወቴም ሲበላሽ ካሁን ወዲያ በቃ ዝም ብዬ ተስፋ የለኝ ምን ብዬ ወደ አዲስ አበባ መጣ። ዳንኤል አዲስ አበባ ሲመጣ የተቀበለው የጎዳና ህይወት ነው። የጎዳና ህይወት በጣም አስቸጋሪ ነው። ብርድ አለ፣ ብዙ ነገር አለ። ጠግቤ ስለወጣሁ እጸጸታለሁ። ህይወቴ ነው ቀን ያው ቀን እዚህ ስራ ምናምን መኪና ምናምን ቃ ካለ እናወርዳለን። በቃ ከሰዓት ምሳን በላለን በቃ ጫታችን መቃም ነው። ጫት መቃ ሌላ ስራ የለም። ሰው ምናምን ሲያልፍ እንቀፍላለን። የአስረኛ ክፍል ተማሪ የነበረው መልካሙም ወደ ጎንደር ብቅ የሚሉ ቱሪስቶችን በማስጎብኘት ገንዘብ ያገኝ ነበር። ሰርቶ በሚያገኘው ገንዘብ ደግሞ እንደ ልቡ እንደ መዝናናት የሚያስደስተው ነገር የለም። ጠጥቼ ስገባ ብራዘሬ እናቋረኛል ሁሉ ይጨቃጨቀኝ እና ብዙ ጊዜ የሆነ ሳለ ይመታኛል እና ዝም ብለዋሉ። ቀን ያው ስንቅ ምናምን ውለን እዛ ጨብሴ የነሱ ጋር ስንተጣ ምናምን ቆይተን ጋልብዬ ምናምን ይገቡ እንደ ገቦ ገና መታ ይበጥፊ እኔ ሞቅ ብሎኛል እና ገቦ እኔ ደግሞ ተፋረስኩት ወደ ባህር ዳር ጠፎ ባህር ዳር 8 ወር ነው ምናምን ተቀምጫል። ለመልካሙ ከቤት እንደዋዛ ወጥቶ መጥፋት ቀላል ነበር። አሁን ግን አዲስ አበባ እንዲሆን ነው በቃ የተወሰነ ጊዜ ቆይቼ ምናምን መለሳለሁ ምናምን ይልቅር ነበር ግን አላሳካሁትም። ና ያንን ሰዓት በጣም ተሳቄ ነበር። ክረምት ላይ ማለት ነው። አንድ አይነት ላይፍ ነው በቃ። ጧትም ያው ነው ትነሳለህ፣ ቁርስ ከተገኘ ትበላለህ፣ አሊያ ደግሞ ስራ ከመጣም ትወርካለህ። እንዲሁ ማንኛውም ስራ ማለት ነው፣ መሸከም ምናምን፣ ጉድጓድ መቆፈር፣ ከተገኘ እንሰራለን፣ ካልተገኘ ያው እንደምንውለው እንውላለን። ኤርሚያስን ከሀገሩ እንዲለቅ ያደረገው እንደ ዳንኤልና መልካሙ ሱስ አልነበረም። ያው ወላጅ በማጣት
ተከራይተን ነበር የምንኖረው። ማዘር እየሰራች የቤት ክራይም ትከፍላለች። የኛን ቀለብ እሷ ነው የምትችለው ነበር። ስሞት ቀያው ተበታተን እዚህ ሰራለች። እሷም ከዘመድ ሄደች። እኔም ወጣሁ። አው አለን ና ያው እዚህ ያው እንደሚኖሩት ኖራሉ። ሸቃቀለን ሳንቲ ምናምን ካገኘን ቡሌ ገዝተን በላለን። እኛ ጊዜ አይቆጠርም። ይነጋል ይመሻል በቃ ሌላ ብቻኛነት ይሰማኛል። እዚህ አድማጮች የዕለቱን ፕሮግራም ከመጠናቀቃችን በፊት ሰናይት አብርሃም ሳምንት ከመታጫውተን ጥቂት እናድምጥ። ፍርሃትም አለኝ ፍላጎትም አለኝ። ፍርሃቴ ምን ስሜት እንደሚፈጠር ማቀው ነገር የለም። ፍላጎቴ ደግሞ ቢዝነስ ሰርች ገንዘብ ማግኘትና ተመልሼ ወደ እናቴ መምጣትና የእናቴን ኑሮ ማሻሻል። ለፕሮግራማችን የምትሰጡን አስተያየቶች የምትካፈሉን ሐሳቦች እጅግ ይጠቅሙናልና በ952 ነጻ የስልክ መስመር በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ እንዲሁም በኢሜል አድራሻችን arc@ethearc.org አድርሱን። በደስታ እናስተናግዳለን። አጭር የሞባይል ጽሑፍ መልእክቶቻችሁንም በ0910338957 በኩል አቀብሉን። የፕሮግራሙ አዘጋጅና አቅራቢ መሰንበት ኃይሉ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ቤተኛ ተዘጋጅቶ የቀረበላችሁ ብሔራዊ ኤድስ መረጃ ማዕከል ከሸገር ኤፍኤም 102.1 ጋር በመተባበር ሲሆን በጆን ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፋር በተገኘ የገንዘብ ድጋፍ ነው።